ሰበር ዜና እንደምነሽ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ በመጨረሻም ደሴ ከተማ እጇን ለጀግናው የትግራይ መከላከያ ሰራዊት ሰጣለች የፋሽስቱ የኢትዮጵያ መንግስት ወታደሮች በደረሰባቸው መብረቃዊ ጥቃት ከፍተኛ ኪሳራ መከናነባቸውም ታውቋል ጠላት በደሴና በኮምቦልቻ ከተሞች በሰላማዊ መኖሪያና በህዝባዊ ተቋማት አካባቢ መድፍ ተክሎ ህዝቡን ለከፋ አደጋ እንዳጋለጠውም የትግራይ ሰራዊት ወታደራዊ ኮማንድ ከደቂቃዎች በፊት ይፋ አድርጓል ጀግናው የትግራይ ሰራዊት አስቀድሞ ባወጣው ቅድ መሰረት በርካታ የፋሽስቱን ወታደሮች ልዩ ኃይል ፋኖና ሚሊሻዎች በሚያስደንቅ ጀግንነት በመደምሰስ ነው ደሴ ከተማን መቆጣጠር የጀመረው ሰሞኑን ከበባ ውስጥ ሆና ስትሽኮረመም የሰነበተችው ደሴ ከተማም በስተመጨረሻ ለጀግኖቹ እጇን ሰጥታለች ሰራዊታችን በከፍተኛ ጥንቃቄ በሰላማዊ ህዝብ ላይ ጉዳት እንዳይደርስ ጦርነቱን ከደሴ ከተማ ውጪ ለመጨረስ የተቻለውን እያደረገ ይገኛል ያለው ወታደራዊ ኮማንዱ ጠላት በመኖሪያ ቤቶችና በህዝባዊ ተቋማት ተሸሽጎ ህዝቡን ለማስጨረስ ያወጣውን እቅድ በማክሸፍ ላይ መሆኑንም አስታውቋል የሰላማዊውን ህዝብ ደህንነት ለመጠበቅ ሲባልም በሌላ አቅጣጫ ሰራዊታችን ወደፊት እየገሰገሰ እንዳለም ገልጿል የደሴ ከተማ ህዝብ የጠላት መሸሸጊያ ከመሆን ተቆጥቦ ሀብትና ንብረቱን እንዲጠብቅም የትግራይ ሰራዊት ወታደራዊ ኮማንድ በድጋሚ አሳስቧል ይህ በእንዲህ እንዳለ ጠላት እንደ ደሴ ሁሉ በተመሳሳይ በኮምቦልቻ ከተማ መኖሪያ ቤቶች መካከል መድፎችን በመትከል በህዝቡ ደህንነት ላይ ከፍተኛ ጋሬጣ መደቀኑም ታውቋል ይባስ ብሎም በተለያዩ ከባድ ተሽከርካሪዎች የህዝብና የመንግስት ንብረቶችን ወደ ከሚሴ ደብረሲናና ደብረ ብርሃን ከተሞች በማሸሽ ላይ መሆኑንም ከየአካባቢዎቹ ከሚወጡ መረጃዎች ለማወቅ ችለናል የትግራይ ሰራዊት በፍጹም ወኔና ጀግንነት በአጭር ጊዜ ውስጥ ደሴና ኮምቦልቻን ሙሉ በሙሉ የመቆጣጠር ወታደራዊና ስነልቦናዊ የበላይነትና ብቃት እንዳለውም ተረጋግጧል የጠላት አየር ኃይል በመቀለ ከተማና በተለያዩ የትግራይ ከተሞች በሚገኙ ንጹሐን ዜጎች ላይ እየፈጸመ ያለው የአየር ጥቃትን ካሁን በኋላ እንደማይታገስም የትግራይ ሰራዊት ወታደራዊ ኮማንድ ማስጠንቀቁ የሚታወስ ነው የትግራይ መከላከያ ሰራዊት ቀጣዮቹ የትኩረት ከተሞች የትኞቹ እንደሆኑ ከወዲሁ አጓጊ ሆኗል ትግራይ ታሸንፋለች ሰበር ዜና ጀግና ሰራዊት ትግራይ ደሴ ከተማም ቁጥጥር ከመጀመረ ወታደራዊ ኮማንድ ሰራዊት ትግራይ ገሊጹ ጀግና ሰራዊት ትግራይ አቀድሞ በዛሃን ጸጸት ለሚመሰረት በርከዝ ባሉ ክፍላተ ሰራዊት አትፋሽሽት አብይ አህመድ በዘድን ጽንዓትን ጀግንነትን በመንምሳስ ንከተማ ደሴ ቁጥጥር ጀሚርሎ ሐዘውን ተሆነ እትውግንናይ መወዳታ ጊዜ ካብ ከተማ ወጻይን መወዳ ሰራዊትና ዝኻአለ ኩሉ አብ ምግባር ይርከብ ይሁን እንበር እዚ ተስዓረ ጉጅለ አማኸል ከተማ መድፍዕ ጸሚዶ አብ ምትኳ ስለ ዝርከብ ህዝባዊ ሰራዊትና ሰላማዊ ህዝብ ንዘይ ምጉዳ ክብል ተደጋጋሚ ስጉምቲ ካብ ምውሳድ ተቆጢቡ ብኻልእ ኣንፈትና ገስገሰ ይርከብ እስካብ ሎሚ ቀትሪ ኣብ ከተማታት ድፋዕ ተኺሉ ክትኩስ ዝቐኒ ዓምባኽ ሰራዊት ፋሽሽ ሕዚ ድማ ዝተወሰነ ሓይሉ ጭርኡ ደጊሉ ዝሃደመ ከተማ ከሚሴ ከም ዝኣተወ ናይ ዓይኒ መሰኻኽር ሓቢሮም ኣለው ነበራይ ከተማ ደሴ ድፋዕ ፀላእቲ ንዘይምዃንን ዓድኻ ንብረትካን ክትሕሉ ድፋዕ ክገብሩካ ንዝደልዩ ፋሽሽታውያን ድማ እምቢ ክትብሎምን ወታደራዊ ኮማንድ ሰራዊት ትግራይ ደጊሙ የተሓሳስብ ትግራይ ትስዕር 19 ጥቅምቲ 2014 ዓመተ ምህረት ወታደራዊ ኮማንድ ሰራዊት ትግራይ ولا بلا ولا بلا بلا شاب الله بما قدرتي كلاش عقله ولا بلا ولا هي حيل بلا لما ودعتها
ሰበር ዜና እንደምነሽ ደሴ ገራዶ ገራዶ አለቀልሽ ልቤ ተነዶ ተነዶ በመጨረሻም ደሴ ከተማ እጇን ለጀግናው የትግራይ መከላከያ ሰራዊት ሰጣለች የፋሽስቱ የኢትዮጵያ መንግስት ወታደሮች በደረሰባቸው መብረቃዊ ጥቃት ከፍተኛ ኪሳራ መከናነባቸውም ታውቋል ጠላት በደሴና በኮምቦልቻ ከተሞች በሰላማዊ መኖሪያና በህዝባዊ ተቋማት አካባቢ መድፍ ተክሎ ህዝቡን ለከፋ አደጋ እንዳጋለጠውም የትግራይ ሰራዊት ወታደራዊ ኮማንድ ከደቂቃዎች በፊት ይፋ አድርጓል ጀግናው የትግራይ ሰራዊት አስቀድሞ ባወጣው ቅድ መሰረት በርካታ የፋሽስቱን ወታደሮች ልዩ ኃይል ፋኖና ሚሊሻዎች በሚያስደንቅ ጀግንነት በመደምሰስ ነው ደሴ ከተማን መቆጣጠር የጀመረው ሰሞኑን ከበባ ውስጥ ሆና ስትሽኮረመም የሰነበተችው ደሴ ከተማም በስተመጨረሻ ለጀግኖቹ እጇን ሰጥታለች ሰራዊታችን በከፍተኛ ጥንቃቄ በሰላማዊ ህዝብ ላይ ጉዳት እንዳይደርስ ጦርነቱን ከደሴ ከተማ ውጪ ለመጨረስ የተቻለውን እያደረገ ይገኛል ያለው ወታደራዊ ኮማንዱ ጠላት በመኖሪያ ቤቶችና በህዝባዊ ተቋማት ተሸሽጎ ህዝቡን ለማስጨረስ ያወጣውን እቅድ በማክሸፍ ላይ መሆኑንም አስታውቋል የሰላማዊውን ህዝብ ደህንነት ለመጠበቅ ሲባልም በሌላ አቅጣጫ ሰራዊታችን ወደፊት እየገሰገሰ እንዳለም ገልጿል የደሴ ከተማ ህዝብ የጠላት መሸሸጊያ ከመሆን ተቆጥቦ ሀብትና ንብረቱን እንዲጠብቅም የትግራይ ሰራዊት ወታደራዊ ኮማንድ በድጋሚ አሳስቧል ይህ በእንዲህ እንዳለ ጠላት እንደ ደሴ ሁሉ በተመሳሳይ በኮምቦልቻ ከተማ መኖሪያ ቤቶች መካከል መድፎችን በመትከል በህዝቡ ደህንነት ላይ ከፍተኛ ጋሬጣ መደቀኑም ታውቋል ይባስ ብሎም በተለያዩ ከባድ ተሽከርካሪዎች የህዝብና የመንግስት ንብረቶችን ወደ ከሚሴ ደብረሲናና ደብረ ብርሃን ከተሞች በማሸሽ ላይ መሆኑንም ከየአካባቢዎቹ ከሚወጡ መረጃዎች ለማወቅ ችለናል የትግራይ ሰራዊት በፍጹም ወኔና ጀግንነት በአጭር ጊዜ ውስጥ ደሴና ኮምቦልቻን ሙሉ በሙሉ የመቆጣጠር ወታደራዊና ስነ ልቦናዊ የበላይነትና ብቃት እንዳለውም ተረጋግጧል የጠላት አየር ኃይል በመቀለ ከተማና በተለያዩ የትግራይ ከተሞች በሚገኙ ንጹሃን ዜጎች ላይ እየፈጸመ ያለው የአየር ጥቃትን ካሁን በኋላ እንደማይታገስም የትግራይ ሰራዊት ወታደራዊ ኮማንድ ማስጠንቀቁ የሚታወስ ነው የትግራይ መከላከያ ሰራዊት ቀጣዮቹ የትኩረት ከተሞች የትኞቹ እንደሆኑ ከወዲሁ አጓጊ ሆኗል ትግራይ ታሸንፋለች ሰበር ዜና ጀግና ሰራዊት ትግራይ ደሴ ከተማ መቆጣጠር ከጀመረ ወታደራዊ ኮማንድ ሰራዊት ትግራይ ገሊጹ ጀግና ሰራዊት ትግራይ አቀድሞ ብዝሓን ጸጸትን መሰረት ብርክዝ ባሉ ክፍላተ ሰራዊታት ፋሽስት አብይ አሕመድ ብዘድን ጽንዓትን ጀግንነትን ብምድምሳስ ንከተማ ደሴ ክቆጻጸር ጀሚሩሎ ሕዚ እውን ተኾነ እቲ ውግእ ንናይ መወዳእታ ግዜ ካብ ከተማ ወፃኢ ንምውዳእ ሰራዊትና ዝኸኣለ ኩሉ ኣብ ምግባር ይርከብ ይኹን እምበር እዚ ዝተሰዓረ ጉጅለ ኣብ ማእኸል ከተማ መድፍዕ ፀሚዱ ኣብ ምትኳ ስለ ዝርከብ ህዝባዊ ሰራዊትና ሰላማዊ ህዝቢ ንዘይምጉዳእ ክብል ተደጋጋሚ ስጉምቲ ካብ ምውሳድ ተቆጢቡ ብካልእ ኣንፈትና ገስገሰ ይርከብ እስካብ ሎሚ ቀትሪ ኣብ ከተማታት ድፋዕ ተኺሉ ክትኩስ ዝቐኒ ዓምባኽ ሰራዊት ፋሽሽት ሕዚ ድማ ዝተወሰነ ሓይሉ ጭርኡ ደጊሉ ዝሃደመ ከተማ ከሚሴ ከም ዝኣተወ ናይ ዓይኒ መሰኻኽር ሓቢሮም ኣለው ነበራይ ከተማ ደሴ ድፋዕ ፀላእቲ ንዘይምዃንን ዓድኻ ንብረትካን ክትሕሉ ድፋዕ ክገብሩካ ንዝደልዩ ፋሽስታውያን ድማ እምቢ ክትብሎምን ወታደራዊ ኮማንድ ሰራዊት ትግራይ ደጊሙ የተሓሳስብ ትግራይ ትስዕር 19 ጥቅምቲ 2014 ዓመተ ምህረት ወታደራዊ ኮማንድ ሰራዊት ትግራይ
ቤተይ ክተፉ ዝደልዩ ተተሓመሉ ንሳው ቤተይ ናብ ዝቐኑና መትከም ታሪክ ትግራ ኣባይ ሃገር ደቃያ ትበል ትግራ ኣባይ ሃገር ደቃያ ትበል ኣህለ Sagar, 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 sagar.